እንኳን ደስ አለሽ እንኳን ደስ አለሽ እሷ ምንም ነገር ስሜት ይላትም ማለት ይሄን ፈርም እኔ እግዚአብሔር ማሰር ፈርም ምንድነው ፈርም ይሉታ ካብጁ ሰላም እንዴት ናችሁ ቤተሰቦች እንግዲህ ዛሬ በሰይፈታ ተገኝቻለሁ በዚህም የተገኘሁበት ምክንያት ዋነኛው ነገር ምንድነው ከዚህ በፊት ለቅሳት እንደተነቀስኩ ታውቃላችሁ ሰው እንደተመለከታችሁ ከሆነ ልጅ ለኔ ያላት ነገር ምንም አይደለምና ይሄን ያህል ጊዜም ብዙ ነገሮችን ለተረዳያችሁ ቢጠብቂያለሁ ሰው ምንም የተረዳችሁ ስላልሆነ እኔም ለቅሳቱ ምንም ይበልጥ ይባዩት ነው የጎደል ስለሆነ ለቻለ ለማስተፋት አስቤያለሁ ለዛ ምክንያቱም ሲተገኙት ሰው እናንተም ጽጌም እየመጣሽ ነው እንደምትልላሽ ነው ያለው ሳይፈታቱን ደግሞ ፒያሳ ላይ ዳውንታውን ህንፃ ላይ አራተኛ ፎቅ ላይ ሳላችሁ ማለት ነው ትከተል እሺ ውድ ቤተሰቦች እንግዲህ እንደተከተላችሁ ከሆነ የንቅሳቱን ነገር ዛሬ ያመቃል ተስፋ አደርጋለሁ ስለዚህ ንቅሳቱ እንዲጠፋል ዋናው ፍላጎት ንቅሳቱ የሚጠፋበት ሰዓት ላይ ምናልባት ደስ ጉዳት ያለው አይ ምንም ጉዳት የለውም ዳኒ ማስተፋ ክፍል ልትፋት ይችላል ግን ህመም አለው ትንሽ ቤን አለው ምናልባት የልብ ኬስ ካለብ የተለያየ ህመም ካለብህ ላትሸት ይችላለ እንጂ ምንም ህመምን ከቻልከው ልትፋት ይችላል በጣም ማር ማለት ነው እንደዚህ የምትፈራ ከሆነ ወይ የግድ የሚፈርምልህ ሰው ማዘጋጀት አለብን ማለት ነው ኃላፊነት ወስዶ ሰው ማለት ነው አንተ ብቻ መተህ እንትን ከምትል አሁን ደግሞ ያለ ጓደኛ ቤተሰብ ዘመድ ካለ ደግሞ ኃላፊነት ወስዶ ፈርሞ በሶስት ጊዜ ተከታታይ ህክምና ይጠፋል። ሶስት ጊዜ ነው የማደርገው? በአንዴ ይጠፋ ምነው አልተነከሱ? እሺ በቃ እኔ ያበት ነው ነገር በጣም የሚፈራትን በቃ እኮ እንደዛ ከሆነ ግድ ሰውን ተፈልበት አብረን የሚሰሩ ጓደኛለች እና ሙረሽታ ችግር የለም። ወረቀቶች ያዘጋጅላታል ነው እሷ መምጣት ትችላለች። ሶስት ቀን ድ ቤተሰቦች ጉዳትም ካለ ጉዳቱ ለጥቡ ለመሻ ጊዜ ማስጠ ሰላም ዛሬ ይለያል ዘንድሮ ይለያል እሳት እንኳን መጣሽ በጣም ፈርቷልማ ምን ሆኖ ነው እስቲ ከመመረጥ ጽሁፍ ነበረ አሁን ግን ደግሞ ፎቶ አድርጎት አሰራሁ ምን ነገር ሳደርግ እግዚአብሔር ከዚህ በፊት የተሰራውን ጣቱ ያው ሁላችንም እናውቀዋለን እና እሱም ዛሬ ማስጠፋት አለብኝ ብሎ መጥፋት አለበት። በሶስት ጊዜ ክትትል ነው የሚጠፋው። ከዛ ደግሞ እሱን ደግሞ እያወራት የጎንዮሽ ጉዳት አለ ወይ ያለኝ ያው እንደሌለ ነገርኩት። ግን ደግሞ ህመም አለው ትንሽ ፔን አለ በጣም። ስለዚህ እሱ የልብ ኬዝም ሊሆን ይችላል ሌላ የጤና እክል ካለበት እና እዛ ክትትል ላይ ከሆነ ያንን ማድረግ አይችልም። እሱ ደግሞ በጣም ማስጠፋት ከመጓጓት ይመስለኛል። አረ በጣም ደህና ነኝ ነው የሚሆነ። የግድ ቤተሰብ መፈረም ያለባቸው እንትኖች አሉ እና ይህን ምናምን ብለሽ አንቺ ልትፈር የሚለት ነበሽ ችግር የለውም ችግር የለውም እናለ ምናምን ስሙትና እነሱ ደቋል ካሜራ ይዘመተህ እነሱ ደቆኖ የምልሽ አሁን ላይ ነገሮች ከተስተካከሉ ይህም ውስጥ የምናደረጉ ነገሮች ከጠፉ በኋላ አሁን አለ ውስጥ ማድረግ ሁለተኛ ነገር ደግሞ ጨረ ምናምን የሚለው ነገር ጥሩ ሚዲያ ይፈጥረ ነሱ ደቆች
ማለት ምን ጉዳት አንተ ላይ የሚፈጠረው ጉዳት እኮ ላይኖር ይችላል ከመቶ አንድ ፐርሰንት ላይዋት ምን ሊፈጠር ይችላል ቢኖር ምን ነው እሱ እንዳለበት የጤና ሁኔታ ነው እሱ አንዳንድ ጊዜ ጤናችን ሳንከታተል ቀርተን የሆነ ነገር ሊኖርብን ይችላል ማለት እሱ አ ኦኬ እና እሱን ማለት ጤና ክል ምን እንደሆነ ማውቃችን እንዴት ያውስተውን ታዲያ ደና ኮሙነ ታዲያ ምንድነው ማለት ምፈጥርበት ጫራው ምንድነው ይፈጠራኛ ከለም በቃ ትንሽ ህመም አለ ከህመም ውጪ ላይ 1% ምንድናት ያው ብዙ ጊዜ ሰዎችም እንት እንደሚሉት ወክል ላይ ማምበሽ ከሆነ ምናልባት ከመቶ 1% የካንሰር በሽታ ለምጣች አረ ወክል ያላቅ እስካሁን ያጋጠመው 1% ስለሆነ ያጋጠመው ሰው አለም ለበጣም ጥቂት ሰዎች ናቸው ከአለሙ ጥቂት አንዱ ሱሱ በሚፍጠሩ ለዛ ነው አሁን አንቺ ስታሪ እኔ እግዚአብሔር በሉ አይ በእግዚአብሔር ልፈሪ ባሉ እኔ ልፈርም ካንሰር ያዙ ቢዲ ኖ ከመቶ 1% ነው ምናልባት ይዘው ይችላል የሚል ህግ ነው ይዘዋል ማለት እኮ ጌታ የለውበት እንዳለ እንደዚህ ትርስካን ስትን ተቃለ እና ዘላለም እንደዚህ ሆኜ ልቀጥል ነው ፈልግ አንተ በጀመረ ለምን እንደዚህ ያደረክ መጀመሪያ እኮ ያደረኩትን ነገር ታውቃለሽ አይደል ፈልግ ወደኋላ መመለስ አልፈልግም አይ ወደኋላ መመለስ አልፈልግም ግን ማይሆን ከሆነ በቃ እኔ አልፈርም እኔ እግዚአብሔር አልፈርም እኔ በታላቁ ታስ ያስለኛል እኔ አሁን ነገር አገባኝ ለምን ነው ተጠፈከው እሷ ምንም ነገር ስሜት ይላትም ለኔ ይሄን ያን ጊዜ እሱ ላይ ነው ለፍቻለሁ ብዙ አገኘ ይሄን እንኳን ንቅሳቱን እንኳን አደረኩት ምናልባት ትረዳኝ ይያስብኝ ሰው እሷ ምንም ፊሊንግ ካለላት ነው ማትረዳኝ ከሆነ ለቀን በቀን ሸውም በእያንዳንዱ ንቅሳቴ ባልሙት ቁጥር ለሷ ያለ ነገር እየጨመረ ነው ያለውና ከዚህ ሁሉ ይፋብ ይመስለኛል ክራይቴሪያው አሞይል ታርም ነው አልኩ ሱፈርቶን እንጂ ያን ያ ችግር የሚያጋጥሙ ወይ ደግሞ ችግር የሚያመጣ ነገር ሆነ ወይ ሰዎች ይሰራሉ እኛው በዋናነት ታቱ ቢሆን መሰራ ማስተፋት የሚያደርጉ ሰዎችን ስለጀመረ ወይ ተነግረን ከያስፈራሽ ነገር ምን ያደርገው ዲኒ ዋናው ልጅ አልፈራ አንቺ ምን ያስፈራሻል በማጥፋት ማለት ቢጣፋ ሲለኛ ለማጥፋት ደግሞ ደስተኛ ነው እግዚአብሔር ከልቤ ግን ከካንሰር እና የሚያስስከው ነጫሩ ይሆናል ከመቶ 1% ሰነርሽ ከመቶ 1% ለጋስ ይችላል አልፈርም በቃ አትፈርም በቃ ይሄ ነው ለራሴ አይ ዳኒ አሁን ይሄ በጣም እንትስሎ ሲሪየስ ምን ነው ነው ምንም ለተደረጋች ስለዚህ የመጀመሪያው ነገር ነው ታቀደሽ ያንቺ ጋር ካንቺ ጋር ነው የሚመስለው በጣም ነው ይፈራሽ ያለው ነገር ደስተኛ አንቺ ባለው ነገር አው እኮ ለኔ መጉዳት ነው አንቺ ደስተኛ ሆነሽ አይደልሽ አረን የኔ ጉዳት ነው አንቺ ያስደስተሽ እኔ እኮ በሁለቱም በኩል ትጎዳለህ ነው የኔ ሐሳብ እኮ በሁለቱም የትኛው ጉዳት የሚመት ይመስልሽ አስተሰብ በየጊዜው ነው መብሰልሰል በየጊዜው እሷ ማሰብ ነው ጉዳት ትልቁ ጉዳት ወይስ ደግሞ ከመቶ 1% ይመጣል ተባለው ወርሽታ ነው አንቺ የትኛው ነው ትልቁ ሲስተም እዚህ ነው የአንድ ፊርማ ብትጠይቂ በዚህ ልክ ያው ምናልባት ባንቺ ቦታ ሆኖ ቀላል ነገር ይጠየቅሽ እሷን አፈረብሽ አንተ ተተወበልሽ አፈር አሁን ይሄ ቪዲዮ የሚሰራው ስታስጠፋ ለማሳየት በቃ ምንም ወይ አሁን እኛው መጨቃጨቁ እንዳይታይ ወይ ደግሞ ቪዲዮ ይቁምና ብናረሻ ምን ነው የምናወራው እኔ በበኩሌ ቆይጆ እኔ በበኩሌ እኔ አልፈርም እንዴ እንዴት ነው ይሆ ማለት አለ ለቢፈጠር ስለኔ በድንቅ አንቺ ኮ መትፈርግ ነው ይሻላል አንቺ መትፈርግ ነው ህክምናውን ስወስድ አጠገቡ ነበርኩኝ ፈቃደኛ ሆኖ ነው ህክምናውን ወሰደው ነው የሚለው ስምሽን ጻፈሽ ነው የምትፈርግ ነው ሌላ ነው ዳኒ አሁን ብዙ ሰው ከስተመሩን ስላለ ወይ ይዋ አስምበትና አይደለም አይደለም እንዴ ማነው ሽንን አሁን እሺ ማነው የሚፈርምልህ አሁን እናትህ ብትሆን ትፈርማለች እኔ አልፈርም አይደለም አሁን እናትህ ብትሆን ትፈርማለች እነሱ እንደዚህ አይነት ነገር ይቀመጥ በቃ ይቀመጥ እንዴት ይቀመጥ ማለት ዘላለም እንደዚህ ነው
زلالة يتسكايو منور نفتح يالبي كديتا يسونا بقى بساطو ودات لبرا عدد ركوتي سواء هون دمو عالفة لقم يتفادي مكاتم السؤال اللي مسلمتي اللاتي دين عالنا شو هذا ترجمة دي؟ أعلم ماني ترجمة شو داني لزاك كونوني منو شكر لي؟ أقول شكر كلام فاهم أقول شيء تاني كتاع. أهون ويا يا يا مستشفى اليوم كون نجار تروه تمنا ثلاثة دار لهم يسوي ورقة تساعين مني منو شكر لي؟ كده سؤال ست متى فرما وليه عندهم من جمال؟ أنا لسه ناس بتوني بزلك متكابد دار مسرين. أنا لما كابد أنا ما كابد قارن لم داني أنا كل فرم شكر لي لونجر. أنا الآن لازم يكون أتوم. أنا يمرقني. جالك من نام كمل عن شفر وش عندي تسأل شو بوت إيش هذا مندي؟ مندي نوش الجم. إيش؟ نامني لا كيزادش. يا من كيزري من. أنا يمرقلو. ده عندي فرموني. أنت راس الناس قول. أنا إذا ببر بتتيجي يكون بيجي لارشو. بس أنت اللي بدي أرشو عندي فرموني أنت لا ماز. عندي هو شيء بقى توه توتا. أنت ما كنت من تورا. أنا لم. إيش إيش إيش. أنا مش
ከሰባት ወር በኋላ ተመልሰናል እንግዲህ ጥሩ ቆይታችሁ ነው ከዚህ በኋላ አብራችሁ